ሰላም ዲናቹ በዛሬ ቪዲዮችን ላይ ደግሞ ከባለፈው ሲሪየስ የከተረ GDWA ላይ CSR ፎር ደግሞ ፕሮስ ሳይት ሪኩዌስት ፎርጀሪ ምን እንደሆነ ለማየት እንሞክራለን። ስለዚህ ከመጀመራችሁ በፊት ይህን ቪዲዮ እንደምትወዱት ተደርጋለሁ። ስለዚህ ላይክ ማድረጋችሁ አትርሱ። በዚህ ቻናል ዲስ ከሆነ ሰብስክራይብ በሩ። ሲኤስአርኤፍ ማለት ምን ማለት ነው? እንግዲህ በአጭሩ አንድን ዩዘር የሆነ ሊንክ እንልክለትና ያ ሰውዬ ሳያስበው የሆነ ጉዳት ሲደርስበት ነው። ለምሳሌ የሆነ ሊንክ ልከንለት ሰውዬው ያን ሊንክ ሲነካው እሱ ሳያውቀው ፓስወርዱ ሲቀየርበት፣ አስባችኋል? ሊንክ ተልኮላችሁ እናንተ ምንም ሳታውቁ ሊንኩን ስትነኩት ፓስወርዳችሁ ይቀየራል፣ የፌስቡካችሁ ወር የሆነ ነገራችሁ። ስለዚህ ኖርማል እዚህ ኦዋስፕ ባወጣው እንትን ስታነቡት ላይክ ብዙ ነገሮች አሉት። ስታነቡት ይሄ ጥሩ ነው። በዛ ላይ ደግሞ ሆርትስዊገር የሚባለው ያወጣል የበርብ ሱት ካምፓኒ ሲኤስአርኤፍ ብላችሁ ሆርትስዊገር ሲኤስአርኤፍ ብላችሁ ኢንተርፕሪተር ጎግል ላይ ታገኛላችሁ። እንደምታዩት ላይክ ባይ ዘ ወይ ሆርትስዊገር ላይ ግቡና አካውንት ክሬት አድርጋችሁ ሞክሯቸው። እዛ ላይ ያሉት ቻሌንጆች ራሱ ከሪል ወርልድ ቻሌንጆች ጋር ያመሳስላቸው ላይክ ዌብሳይቶችን ስትሞክሩ እዚህ ጋር ሳይን አፕ በሉና ሎጊን ብላችሁ እዚህ ጋር ያሉትን ሞክሯቸው እና አኑሯቸው። ላይክ በጣም ብዙ ነገር አሉ። ላብ የራሱ ላቦች አሉት እንዴት ነው የምትሞክሩበት ማለት ነው። እዛ ላይ ግቡና ሞክሩት። እዚህ ላይ በጣም ብዙ ነገር ይገልጻል ማለት ነው። እኛ እንግዲህ ይህንን ነገር ነው እዚህ ዲቪደብሊዎች ላይ እንሞክረው። ሰው መጀመሪያ ሴኪሪቲ ሌቭላችን ሎን አርጋት ሴኪ ሎነች በጣም ሲኤስአርኤፍ ላይ እንገባለን። ከላይዞች ጋር ያው ምን ሞክርበት አለት አድሚን እና ፓስወርዳችን ኢንሴት የምናደርግበት ቦታ አለ፣ መቀየሩን አለመቀየሩን። እንግዲህ እዚህ ጋር ነው ጨዋታው። ኒው ፓስወርድ አስገቡ ይላል ይሄ። እንግዲህ ሰው እዚህ ጋር አንድ ፓስወርድ ስናስገባ ፓስወርዳችን ይቀየራል። ለምሳሌ ፓስወርዳችን አሁን ኖርማል የዛ የዲቪደብሊው ፓስወርዳችን አድሚን ነው ዩዘርኔሙ፣ ፓስወርዱ ፓስወርድ ነው። ግን እኛ ለምሳሌ 1 2 3 4 5 6 እንበለው ኮንፊርም 1 2 3 4 5 6 ዛን ቼንጅ ስንለው እንደምታዩት ፓስወርድ ቼንጅ ይለናል፣ ተቀየረ ማለት ነው። ከላይ እንደምታዩት ይሄ ነገር ጌስት ሪኩዌስት ነው። ላይክ እዚህ ጋር ፓራሜትሮቹን ያሳየናል። ሶ አሁን ይህን ነገር አሁን ለሰውየው ነው መልክለት ማለት ለሌላ ሰው አሁን ይህቺ ሊንክ ኮፒ አድርጌ ተመሳሳይ ዌብሳይት ነው ለምሳሌ ፌስቡክ ላይ ቢሆን ከዛም ፓስወርዳቸው እዚህ ጋር ስትቀየር እዚህ ጋር ፓስወርድ ይቀየራል። እዚህ ጋር ኮንፊርም ይላል። ይሄንን ሊንክ አሁን ለአንድ ሰው ነው የሚልከው ማለት ነው። በቴሌግራም ከፍቼ በቴሌግራም ወር ደግሞ በኢሜይል ለአንዱ ልክለታለሁ፣ ለአንድ ሰው ማለት ነው። ከዛ እሱ ሲከፍተው ፓስወርድ ይቀየራል ማለት ነው። ለምሳሌ አሁን እንደምታዩት ለአንዱ ስ ኖርማል አሁን በዲፎልት ለራሴ ልላከው እና እዚህ ጋር አሁን ገብታችሁ ሊንኩን ትልኩለታላችሁ። ግን ፓስወርድ ነው ምን እንለዋለን፣ እንቀይርበታለን። ፓስወርድ እንለዋለን፣ ኮንፊርም ፓስወርድ። ከዛ ኮንፊርም ወደ ደግሞ ፓስወርድ እዛኔ እና አሁን እንልክለታለን ማለት ነው። ሰውዬው ኦኬ ሊንክ ተላከልኝ ብሎ አሁን ረሚያረገው ጀስት ሊንኩን ክሊክ ነው የሚያደርገው። ሊንኩን ክሊክ ሲያደርገው ወደዚህ ዌብሳይት ይገባና ነው ተታች ላይ ፓስወርድ ቼንጅ ይባላል። ይሄ እንግዲህ ሲኤስአርኤፍ ነው። ላይክ በቃ ሰውዬው ምንም አላሰበም። ሰውዬው አሁን ይሄ ነገር ስልክለት ምን ማድረግ ይችላል? ኤዲት ከላይ እንደዚህ እዚች ጋር ከላይ ይሄን ሊንክ ያው በጣም ያው የገረመኝ ምናምን ትላላችሁ። ሶሻል ኢንጂነሪንግ ይባላል። እዛኔ እንልክለታለን። ከዛ ሲያየው ይሄን ሊንክ ያው በጣም የገረመኝ ምናምን እና ሰውዬው ሲነካው ፓስወርድ ይቀየራል ማለት ነው። ኦኬ ይሄን ነገር ያውቀዋል የምትሉ ከሆነ ደግሞ ሜይ ቢ ሾርትነር የሚያደርጉ አለ። ሾርትነር ዩአርኤል እና ዩአርኤል ሾርትነር የሚባሉ ነገሮች አሉ። እዚህ ላይ ግቡና እነዚህ በእነዚህ ላይ ሾርት ዩአርኤል በሚያደርጉት ልሞኝ ሞክሩ። ከዛን ዩአርኤላቸው እዚህ ጋር ፔስት ትሉታላችሁ። ፓስወርዱ ምን እንበል አሁን ኤቢሲ 123 ነው። ኤቢሲ 123 እዚህ ጋር እንገባና ኤቢሲ 123 ከዛን አሁን ይህን ሾርት እንዲያደርግልን አደርጋለን። እችን እናገኘዋል ከዛን አሁን እዚህ ጋር ምንልክለት አሁን ለሰውየው ምንልክለት ምድረ ይሄን ሊንክ ይኸው በጣም የገረመኝ ምናምን ምንልና እቺ ሊንክ እንልክለታለን። ሰውየው አሁን በምንም ተአምር እቺን አይገምትም። ጀስት ክሊክ ነው የሚያደርጋት። ክሊክ ሲያደርጋት ምን ይፈጠራል? አያችሁ ቡም በቃ ክሊክ ሲያደርጋት ወደ ሪሎ ሊንክ ሄድና ፓስወርድን ይቀይሯል። ተበላ ሰውየው ማለት ፓስወርድ ተቀየረበት። ስለዚህ እንግዲህ ኖርማል ሎ ሌቭል ላይ እንደዚህ ነው ያለው። ስለዚህ በቀላሉ ፓስወርድ ቼንጅ ማለት አሁን ቴስት ብናደርገው ለምሳሌ አድሚናችን አድሚን ፓስወርዳችን ፓስወርድ ነበር ትክክለኛ ወርድ ብለን አሁን ሎጊን ለማድረግ ብንሞክር እንደምታዩት ሮንግ ይለናል፣ ተቀይሮብናል። ስለዚህ ፓስወርድ ደግሞ ምንድን ነው አድሚን፣ ከዛ ፓስወርዱ ኤቢሲ 123 ነው። ከዛ ነው ደግሞ ቫሊድ ፓስወርድ ይላል። ስለዚህ አሁን በቀላሉ ይህን ተጠቅመን የሰውየውን ፓስወርድ አገኘን ማለት ነው። ዩዘር ነው እናውቀዋለን። ሎጊን አድርገን አክሰስ ማድረግ እንችላለን የእሱን አካውንት ማለት ነው። ስለዚህ ኖርማል ሎ ሌቭል ላይ እንደዚህ ነው። እስኪ የሚመጣ ነገር ካለን ያው ለነሲ ሳሪፍ ማለት አታክ ነው። ዩዘር ኤክስኪዩት አንወንትድ አክሽን ወይ አፕሊኬሽን ላይ ራን ሲያደርግ ይላል። ሊትል ሶሻል ኢንጂነሪንግ ማለት ደግሞ አሁን የተጠቀማቸው ቴሌግራም ላይ ስንልክለት ይህን ሊንክ አድርገው ቻት ሞክረው የምንለው ነው። በኢሜይል ወር በቻት መላክ ትችላላችሁ የሚለው ሰክሰስፉል ሴር ሳሪፍ ኤክስፕሎይት ዩዘር ዳታን ምናምን ስናገኝ ነው። ደግሞ አድሚን አካውንቱን ስናገኝ ነው።
አጣክ ምን ይባላል XSRF ይባላል ያው XSRF ፕሮሰስ ሳይት ስክሪፕቲንግ ከኢኩስት ጋር ማለት ነው ከፕሮሰስ ሳይት ስክሪፕቲንግ ጋር ማለት ነው እንግዲህ የዚህ ታስክ ኦብጀክቲቭ ምንድነው ሜክ ዩዘር ኦልድ ፓስወርድ ኦን ፓስወርድ ለማቀየር ነው ሰው ቀየረናል ሎድ ሌቭል ላይ እንዴት የሚደረገው ታፊክ ወቀኛ እንዳልገም ሊንክ ላይ ተጠቀመው ሶ ወደ ሚዲየም ሌቭል እንግባ ሶ እንደዚህ አድርገን መግባት እንችላለን ኮዱን ካያችሁት በቃ ምንም ያረጋው ነገር የለም መጀመሪያ ፓስወርድ ምን ቀየር ይቀበላል ከዛ ዱ ዘ ፓስወርድ ማች ኒው እና ኮንፊግሬቺ እዚች ጋር ምትገባው እና እዚች ጋር ምትገባው እዚች ጋር እና እዚች ጋር ለቻን ቴስት ያደርገኝ መከታተመሳሰለለ ወደ ቀጣዩ ስቴፕ ይላል ማለት ነው ከዛ በኋላ ለዩዘሩ ምን ይላል ፓስወርድ ቼንጅ ይላል ከዛም የማይመሳሰል ከሆነ ደግሞ እዚህ ጋር እንደዚህ ገን ጽፋቸው የማይመሳሰል ከሆነ ደግሞ ምን ይላል ፓስወርድ ደማች ይላል ማለት ነው እዚህ ጋር እንደምታስ ሶ ይሄን አርጎ ነው በቀላሉ የሚሄደው ሶ እንደዚህ አርጋችሁ ይኛውን ታርፉታላችሁ እስቲ ሰክ ሚዲየም ላይ ደግሞ እንግባ ኖርማሊ ቆይ ላሳያችሁ እዚህ ሎ ሌቭል ላይ ቴክኖ ሌቭል ላይ ዮና አንዱን ሪኩዌስት ወርክ ላይ በርፍ አጀምራለሁ ሰለም በርፍ እናስጀምረና ከዛም በርፋችንን እናብራት ከዛም ፕሮክሲ ላይ ኢንተርሴፕቱን እናጥፋው እና ኤችቲፒ ሂስትሪውን እንያ ሶ ኖርማል እዚህ ጋር አሁን ፓስወርዳችን ቀይሮ ወደ ኖርማል እንዳነረሰ ፓስወርድ ነው የማቀው ፓስወርድ ሶ ፓስወርድ ነው ቼንጅ እናርገው ፓስወርድ ቼንጅድ ሶ ሪኩዌስቱን ለማየት ብትሞክሩ አሁን ምን አለ እዚህ ጋር ኢንፑት ነው እቺ ነች ሪኩዌስቷ ወደ ሪፒተርን ላካትና ለማየት ነው ሶ እንደምታዩት መጀመሪያ ጌት ሪኩዌስት ነው just password ፊል ለፊት ያስቀመጠው እናምን ከዛን እንደዚህ ሆና ማለት ነው ከዛን ይጨርሳል ሶስት ወደ አንደሞ ሚዲየም ሌቭል ገብተን እንሞክር ሶ ሚዲየም ሌቭል ላይ ሲሰራ ስንገባ ምንድነው ሚዲየም ሌቭል ላይ ያለው ነገር እስቲ ያለው ነገር ነው ቼክ እናርግ ሚዲየም ሌቭል ላይ for medium level challenge there is a check to see where the last requested page came from the developer briefs the match current domain current domain ከተመታ ኦኬ ስለዚህ ምንም ያረጋው ደግሞ እዚህኛ ላይ it may be required to link in multiple vulnerabilities to exploit this vector such as xss so እዚህ ጋር ደግሞ የሚለው ዶሜኑ ከዚህ መምጣቱን ከዚህ ዌብሳይት መምጣቱን ቼክ ያረጋል ለምሳሌ እዚህ ጋር ካስገባ በኋላ ቼንጅ ሲለው ከዚህ ዌብሳይት ላይ ቼንጅ መደረጉ ነው ያያል ማለት ነው ሶ እንደቀደሙ ከሌላ ዌብሳይት ላይ ሊንክ ተልኮለት ሊንኩን አክሰስ ያደርገው አይደለም ይሄደው እሱን እንዴት አረጋ ለምሳሌ አሁን እዚህ ጋር ፓስወርዳችንን ፓስወርድን ቀይረና ለምሳሌ የሆነ ፓስወርድ ብለን ቼንጅ እንበለው ሶ ተቀይሯል አሁን እዚህ ሪኩዌስት ለማየት ምን ሞክር ቲንክ ያ ሶ እዚህ ጋር ምን ያለው ሚዲየም ማለቻ ነው ታይስ ሰኪቲቭ ሚዲየም አ ስለዚህ ምን ያረጋል ሪኩዌስት አሁን ከዚህ መላኩን በየትኛው ቼክ ያረጋል አይ ቲንክ በዚህ ነው በሪፈራሩ ነው ቼክ የሚያረጋው ሶሪ ሪፈራሩ ምን ያረጋል ከዚህ ዌብሳይት ላይ መጣቱን ቼክ ያረጋል ልክ እንደ ቀድማው ልንሞክር ብንል ለምሳሌ ቀድሙ ሊንክ አለ አሁን ቼክ እንደ ቀድማው ሊንክ እና ለምክ እንደዛ ይቀየራል ሶቺ ሊንክ አሁን ብንነካት ዩዘር ልካለት ቢላካት እዚህ ዌብሳይት ላይ መጣና ምን ያረጋል ላይክ ሎድ ያረጋግና ምን ይላል አሁን ዘ ሪኩዌስት ዲድንት ሉክ ካም from here ማለት ነው the request didn't look correct ይላል so request ምንድነው የተላከው ከሌላ ዌብሳይት ላይ ነው የተላከው ይላል ከዚሁ ከራሱ ከዚሁ ዌብሳይት ላይ መላክ አለበት password change ለማለት ስለዚህ ይሄ ማንን ሲሳሪፍን prevent ምን አረጋግበት ወይ ነው ግን ይሄን እንደ ባይፓስ ምን አረጋው ስለዚህ ይሄን ባይፓስ ለማድረግ ምን ይላል ሁለትና ከዛ በላይ ተማ እንደዚህ አይነት request እንደዚህ አይነት vulnerability ያስፈልጋል ለምሳሌ አሁን xss የሚባል vulnerability ያለ እሱ መጠቀም እንችላለን so xss እናርገውና low level እናርጋት XSS ምንድነው ለቀጣይ ነው ያለን እንዴ ለአሁን በቃ just የሆነ value ስንሰጣው እዚህ ጋር valueያችን ይቀመጣል ያምንም ሳይሆን ማለት ነው ስለዚህ clear እናርጋትና ምን ነገር እንዳይኖር ለምሳሌ hello admin የሆነ message ነው ሰላም hello admin ነበር admin ነበር name rex ነው እንጂ ስሜ rex ነው message ላይ hello admin check this image ማለትና ለምሳሌ image link እናስገባለት so image እና ሪያ ሶርስ ደግሞ ከየት ይሁን አሁን እዚህ ጋር ሊንካችንን አስቀምጣታለን ሶች ሾርት ነው የሆነችው ሊንካችንን ሜቢ ሰውየው ትንሽ እንዲጠለፋሚ የሚያቅ ነገር ከሆነ እሱ እንዳይነቃብን ኦኬ ይሄ ነገር በእንትም ብራ እቺ ምጽፋተን ነገር ትንሽ ያርጋታል ማክሲመም ሌንግዛን 50 ያርጋት እሷን እንጨምራ 50 ነው ኦኬ ከዛ አሁን እንግዲህ እንዳይነቃብን እቺኛው ሊንካችንን አስቀምጣታለን ከዛ በኋላ እንዘጋዋለን ከዛ በኋላ ሳይኒንግ አስቡክ እንደዋለን ኤክዚስት ኢሜጅ ብለው የሆነ ኢሜጅ እዚህ ጋር ይቀመጥ ነበረ ባይ ታፈጥነው ኤክሰስስ ምንድነው ነው አይደለም ኦኬ አይታችሁታል አዎ አሁን ምራ ሄሎ አለኝ ሄሎ አድሚን ኤክዚስት ኢሜጅ ብሎኛል
አሁን ለምሳሌ ዶሜን ተመሳሳይ ከሆነ ነው የሚሰራልን ይሄ ቨልነራቢሊቲ ላይክ ሚዲየም ሌቨል ላይ አስተውን ላይክ ኢሜጁኛ ክሊክ የሚያደርገው ነገር የለም ልክ እሱ ሄለን ፔጅ ሎድ ሲያደርገው እቺ ኢሜጅ ሎድ ሆናለች ትራይ አርጋለች ማለት ነው ራሷን እንደ ክራን አርጋለች ኦሬዲ ሰው ኮዳችን ራን አርጓል ስለዚህ አሁን ላይክ እዚህ በናየው የሚመጡ ሪኩዌስቶች አሉ በባክግራውንድ ላይ ማለት ነው ለምሳሌ እዚህ ጋር ላይክ ላስት ላይ የመጣውን አይታችሁታል ኤቢሲ 123 የሚባል ፓስወርድ ሄዷል እኛ ገና አልሞከርንም አሁን ራሱ በራሱ ነው ሄደው እንዴት ሄደ just he xss የሚባለው ቨነር ስቶርድ ከሆነ ዳታቤዝ ላይ ይቀመጣልና ልክ ሰውየው ይሄንን ፔጅ ሎድ ሲያረጋው ያንዳንዱ ሎድ የሚያረጋው ነገር ላይክ እዚህ ጋር ይመዘገባል ለምሳሌ በርፓችን እዚህ ጋር የሚያዘትና ወደታች አገል ያያየለን ምን ሞከር እቺን ፔጅ ሎድ ሲያረጋት በየጊዜ ሎድ ቢያመረግ ጊዜ እዚች ጋር ሎድ ኢሜጆች እንደብሰት ሎድ ይሆናሉ ከዛ እዚህ ጋር ፓስወርዳችን ይመጣና እዚህ ጋር አይታችሁት ሪኩዌስት ይልካል ሪኩዌስቱ ደግሞ ፓስወርዳችንን እንደሚቀየረው ሶ እዛ ሰውየው ፓስወርድ ደግሞ በቀላሉ ተቀየረ ማለት ነው አሁን እዚህ እንትን ላይ ገብተን እቺን ሃይን አጣፈና ሚዲየም እናርጋፈና ሴሳሪፍ ላይ ገብተን አሁን ፓስወርዱን ቴስት ለማድረግ ብንሞክር ቀደም ለተኛ ያደርጋ አድሚን እና ፓስወርድ ነበር አድሚን ፓስወርዱን ደግሞ ፓስወርድ ነበር አሁን ሎጊን ለማድረግ ብንሞክር አይሰራ ሰውየው ወስዶታል ማለት ነው ስለዚህ ምንድነው አሁን የሚሆነው አድሚን ፓስወርድ ደግሞ እሱ ያደርጋው አይ ቲንክ ኤቢሲ 123 ነው ሶ ኤቢሲ 123 ነው የሚሆነው ማለት ነው ኤፒኤፒሲ 123 እንደምታውቁት ቫሊድ ፓስወርድ ሶ እንደዚህ አገኝ እነንም ፓስ አረግ ነው እስቲ እዚህ ጋር ኮዱን እናስ ለማወር ለማማር ሶ እንደሚያረጋው አሁን ቼክ ዘ ሪኩዌስት ኦኬ ቺም ፓርት ነው ቻው የመጣችሁ አንዲስ ይገባችሁ አይታችሁ ሪኩዌስቱ ኬት እንደመጣ ቼክ ያረጋል ሶ ኢፍ እንደዚህ ፒኤችፒ ሰርቨር ይጠቀምና ኤችፒ ሪፈረሩ መምጣቱን ከተመሳሳይ ካሉ ከሆነና ካልሆነ ቼክ ያረጋል ከዛ በኋላ ነው ኢንፑቱን ከዛ ማች ማረጉ ምናምን ነገር የሚከተለው መጀመሪያ ግን ሪኩዌስቷን ቼክ ያረጋል ኬት እንደመጣ ማለት ነው ሶችንም ፓርት ያው ዴቨሎፐሮች ተጠቀማት ሶስቲ ሄልፕ ላይ የሚነገረን ነገር አለ ሚዲየም ሌቨል ላይ ተጠቀምንም ይላል ሶሽ ወደ ሃይ ሌቨል እንሂድ ሶ ዲቪዲው ሴኩሪቲያችንን እዚህ ጋር ሃይ እናርጋት ሰሚት ሴሳሪፋችን ሃይ ላይ ነች እንግዲህ አሁን እስቲ እንዴት ነው እናረጋችን ነገር ሂንት ካለን ያው ሶ ኢን ሃይ ሌቨል ላይ ምን አለ ዘ ዴቨሎፐር ሃዝ አድድ አንቲ ሴሳሪፍ ቶክን ኦኬ አሁን ደግሞ ቶክን ገብቷል ቶክን ምንድነው ከዚህ በፊት እቺ አንቲ ሴሳሪፍ ቶክን እንት ላይ ብሩፎርስ ላይ ተናታል ብሩፎርስ ሃይላይት ተጠቅመዋት ነበር ኢን ኦርደር ቱ ባይፓስ ዲስ ፕሮቴክሽን ሜተድ አናዘር ቨልኒቲ ኢዝ ሪኳየርድ ስለዚህ ለክ እንደቀደመው ኤክስኤስኤስ ኦር ሳምቲንግ ያስፈልጋል እንደዚህ ይሄን ነገር ባይፓስ ለማድረግ ማለት ነው ኦኬ እዚህ ጋር ቦነስ ቻሌንጅ አት ዲስ ሌቨል ዘ ሳይት ዊል ኦልሶ አክሴፕት ቼንጅ ፓስወርድ ሪኩዌስት አት ጄሰን ኦብጀክት ማለት ኮሊንግ ፎርማት then this will be necessary for an alternative header disaster okay ለምሳሌ ቼክ ለማድረግ ምን ሞከር ለምሳሌ እዚ page view view source እዚ page view source እናረጋትና እዚ ሎጊን አጋ ብንወርድ ምን አለ አይታችሁ እዚ ጋር ተጨመረ ነገር አለ አዲስ ዩዘር ቶክን አለ ቶክኑ እንግዲህ አሁን ይሄ ነገር ነው አሁን ችግሩ እንደዚህ አይነት ነገር ሲኖር ደግሞ ላይክ ያንዳንዱን page load ሲያረግ ቶክን ይቀየራል አሁን 08 ምናምን ነው የሚለው አሁን ሎድ ባረጋው ይቀየራል ስለዚህ አሁን እኔ አሁን ዲስ ሞመንት ላይ ያለውን ቶክን ኮፒ አድርጌ ለክ እንደቀደሙ ሊንክ ሰርቼለት ታለ ቀደሙ ሊንክ ለምሳሌ ሶ እንደዚህ በቀደሙ እንደዚህ ሊንክ ሰርቼለት ብልክለት ምንም የሚፈጠር ነገር አይኖርም ምክንያቱም እንደና እቺ ሎድ እቺ ነገር በየደቂቃው ሎድ ታረጋለችና ምንም እዚህ ጋር የሚመጣ ነገር አይኖርም ሎድ ስለአረገ ማለት ኦሬዲ አሁን እዚህ ጋር ካያችሁት የቀደሙ ሪኩዌስት ላይ እንደቀደሙ አይደለም አሁን እዚህኛው ላይ ፓስወርድ ቼንጅ ለማድረግ ግን ሞከር ፓስወርዳችንን ቀየረው አድሚን ፓስወርድ ፓስወርድ ኮንፊርም ፓስወርድ ነው ሶ ቼንጅ ነውላ ሶ ቼንጅ አርገናል እንደምትት መጀ ፖስት ሪኩዌስት ነው አታቻ እዚህ ጋር ቀደም አሁን ስንቀየር እዚህ ጋር እንደዚህ መጥቶልን ነበር ሴሳሪፍ ካለ በኋላ አሁን ሴሳሪፍ ካለ በኋላ ወር ምንም ነገር የለም ይሄ ፓስወርድ ምናምን የሚለው ነገር የለም አታቻ ምንም የመጣ ነገር የለም አይተንስ ሶሪ ፓስወርድ ፓስወርድ ቼንጅ አርገናል ኦኬ ኦኬ ሶ እንግዲህ ቼንጅ አርገናል አሁን ፓስወርዱን እንደምትት አሁን ከላይ ፓስወርድ አሁን የቀደሙን እና ያሁኑን እስቲ የሆነ ቴክስት ዴታ ከፍቼ ለምሳሌ የመጀመሪያውን ሪኩዌስት ኮፒ ይሄኛውን ብናየው ኮፒ እናርጋትና የመጀመሪያው ይሄ ነበር ቀደም የነበረው አዲሱ ደግሞ እንደነው ፓስወርድ ሲቀየር የሚሆነው እንደዚህ ነው የሚሆነው አይታችሁታል ይሁነቱ ላይክ ስትልኩ የሚልኩት ራሱ ሊዩነት አለው ኖርማሊ እስከዚህ ድረስ ኤቢሲ 123 እስከሚለው ድረስ ፓስወርዱ ተመሳሳይ ነው ቼንጅ ቼንጅ ዩዘር ግን መጨረሻ ላይ ዩዘር ቶክን ብሎ እቺ ነገር ያስገባል አሁን ለዛ ሰውዬ እቺ ሊንክ አሁን ብልክለት ምን ይፈጠራል ቶክኑ ስለሚለያይ ምንም የሚመጣ ነገር የለም ለምሳሌ አሁን ይሄንን አሁን ደግሞ ይብልክለት
ፔጁ ሎድ ሲያረክ ስለሚቀየር ቶክኑ አሁን ኢንተር ቢራገው ተመለሶ ምንም ያመጣው ነገር አይኖርም ማለት ነው። ሳይዝ እቺ ላይ እንጣና ኢንተር ቢለው ምንም አይታችሁ ፓስወርድ አይቀየርም። 10 ኢንተር ቢለው ምንም ፓስወርድ አይቀየርም። ምክንያቱም ቶክኑ በየአንዳንዱ ሎድ ድረስ ለሚቀየር አይመጣም። ስለዚህ ይሄን ባይፓስ ለማድረግ ምን እንደምናደርገው እንደነገረን አናዘር ቨልነሪቲ መጠቀም አለብን። ላይክ ስቶርድ ሆኖ ይሄንን እንደ ቶክን ሳይቱ ራሱ ሳይቱ ላይ ነው መሆን ያለበት። ምክንያቱም ሪፈረር አለው ልክ ሚዲየም ላይ እንዳየነው እዚሁ ሳይት ላይ ይሆንና የሆነ ዌብሳይት ላይ ሌላ ቨልነሪቲ ፈልጋላችሁ ላይክ ኤክስኤስኤስ እንዲኖረው ምናምን። ግን ይሄኛው ኤክስኤስኤስ ደግሞ ምን ሊኖረው ይገባል? እቺ ነገር ክሊር እናደርጋት እና ከዚህ ጋር ምን ሊኖረው ይገባል? ቶክን ሊኖረው ይገባል። አሁን ሎ ሌቭል ላይ ሃየር ሌቭል ላይ ያለ ነው። አሁን አይ ቲንክ ሃይ ላይ ያለ ነው። ሃይ ላይ ሆኖ ደግሞ ኤክስኤስኤስን ሞክር ደግሞ ምንድነው ችግሩ እንትን ይዝብናል ይሄ ነገር። ኦኬ ሶ ቶክን ሊኖረው ይገባል። ስለዚህ ለምሳሌ የሆነ ሜሴጅ እንጻፍና ሄሎ ሄሎ ብለን ሳይን ኢን ብንለው ኤክስኤስኤስ አይ ቲንክ ምን ላይ ያለ ነው? ሃይ ላይ ነው። ሃይ ላይ ሆነ ቶክን ሊጠቀም ከሆነ page view source ብለን search for user token የለም token so highlight token አይጠቀም i think impossible ላይ ነው token የሚጠቀሙ። ችግሩ ደግሞ ምንድነው impossible ላይ ሲሆን ደግሞ access validity አይኖርም እንደምታውቁት impossible ላይ ከባድ ነው። ስለዚህ እንግዲህ እስቲ search user token አይታችሁታል token አለው። እኔ አሁን ያሰብኩት ምንድን እንዲደረግ ነበር ለምሳሌ አሁን ሲስታሪፍ ላይ አሁን ብንሆንና ኢንስፔክት ብናረገ ኢንስፔክት ኮማንድ ላይ ብንገባ ሶ እዚህ ጋር ገብታችሁ ኮንሶል ዳት ሎግ ዶክመንት ዳት ጌት ኤሌመንት አይቲንክ ባይ ኔም ከዛ እንግዲህ የዛ የነበረው ዩዘር ቶክን ነው ብላችሁ ኢንተር ብትሉ አይቲንክ ኖድ ሊስት ያሳያችኋል። እዛ እዚህ ጋር ነው ቫልዩ የምትለዋለች ቺምፓት ለብቻ ለማውጣት እቺ እዚህ ጋር አሪዋ እንትን 0 ነች። ስለዚህ እሷን እንይዝና console.log ማለት ሶ ኢንተር ብትለታው እንደምታታታችሁ እዚህ ጋር የምትኖረውን ቫልዩን የእያንዳንዱን ሳይቱ ሎድ ባረገ ቁጥር እቺ ነገር ያወጣል ማለት ነው። እቺ ማሪ ይችላል ኦኬ ይችላል ብቻ እቺን ኮማንድ ካያችሁት ኢን ላይክ page load ባረገ ቁጥር እዚህ ጋር የሚሰጠን ቫልዩ እዚህ ኮማንድ ቫልዩ እንደና እቺ እዚህ document.get ወደምት እቺ ቫልዩ ማለት ነው። ይሄ ነው የሚሆነው። ስለዚህ ያለን አማራጭ ምንድነው ሰብላይማችን ላይ እንግባና ምንድነው እናረጋው ኖርማል ይሄን እቺን ኮፒ እናረግና መጨረሻ ላይ ግን እቺ user token ያለችባትን part እናጠፋታለን። so user token ላይ part ላይ ምንድነው እናረጋው እዚህ part ላይ የሚያስገባው ነገር ምንድነው እቺኛዋን ነው የሚያስገባልን ኮፒ እናርጋትሻ ዛን እቺን paste እናረጋለን ዛን እቺን ደጋለ። ስለዚህ አሁን ምን ያረጋል ዩዘሩ ፓስወርድ እዚህ ጋር አስገባለን ይቀይራል ግን ፕላስ ምን ይሄኛውን ቫልዩ ላይ ቶክኑን ቫልዩ እዚህ ጋር እናስገባው ያንዳንዱ ጊዜ ሎድ ሲያደርግ ይሄን ቶክን ያገኛል ማለት ነው። ስለዚህ አሁን ይሄን ቶክን ነው ኢንጀክት ማድረግ ያለብን የቱ ጋር ነው እናረጋው የሚለው ነው ችግሩ። አሁን ይሄን ቶክን ኢንጀክት ለማድረግ ኖርማል ምን መሆን አለበት ማለት ነው የሆነ ላይክ እንደዚህ አይነት እዚህ ዌብሳይት ላይ ቀደም እንዳልኳችሁ ኤክስኤስኤስ ቨልነራቢሊቲ ኖሮበት ወር የሆነ እንደዚህ ቶክኑ ልናገኝበት ምንችልበትና እኛ እሱ አክሰስ የሚያደርግበት እንደዚህ አይነት ቨልነራቢሊቲ ያለበት ቦታ ፈልገን ነው እቺ ነገር ኢንጀክት ማድረግ ምንችለው። ግን ኤክስኤስኤስ ደግሞ አሁን ኖርማል እንዳያችሁት ኢምፖሲብል ላይ ካልሆነ ያለው ኢምፖሲብል ላይ ደግሞ ኤክስኤስኤስ ኢንጀክት ካላችሁ ደግሞ አይቻልም እስቲ። ስለዚህ ምንድነው የምናደርገው ጀስት ኮንሰፕቱን ያዙት። ኮንሰፕቱ እንዴት ነው የሚሆነው እንደዚህ ላይክ ዶክመንት ነገር እንደዚህ ይዘን እና ስለዚህ አሁን እናንተ የምትሰሩበት ዌብሳይት ላይ ኤክስኤስኤስ ወር የሆነ ሌላ ቨርድ ቶክን የሚያወጣ ከሆነ እቺን ኮማንድ ራን ስታደርጉት ቶክን የሚያሳያችሁ ከሆነ ምን ታረጋላችሁ እቺን ፔጅ እቺን እንደዚህ አይነት ኮማንድ እቺን URL እዚ ኤክስኤስኤስ ላይ ኦር ሳምቲንግ ላይ ኢንጀክት ታረጋውታላችሁ። ከዛን ሰውየው ሎድ ሲያደርገው ያረጋል ይሄን ኖርማል ይሄንን ይወስድ ይሄን ኮማንድ ራን ያረጋግና ቶክኑን ኬት ይወስዳል። ቶክኑን ደግሞ ከዚህ ፔጅ ሎድ ሲያረግ እዛ ጊዜ ላይ የሚኖረውን ቶክን ይወስድና እዚች ጋር ኢንሰርት ያረጋታል። ከዛ በኋላ እዚች ጋር ካስገባ በኋላ ሎድ ሲያረግ ምንም አይነት ኤረር አይፈጠርም ለስ ፓስወርድ ይቀየራል ማለት ነው። ሶ እንደዚህ በማድረግ ሃይን መስራት እንችላለን። ሶ እስቲ አይ ቲንክ ሚዲየም ሃይላይነርና እስቲ ስታሪ ቶክን አለ ያለው ሃይ ነው መሰለኝ እስቲ አልፍ ቪው ማርክ ማለት ነው ካለ አይ ቲንክ እንስቲ ኦኬ አው ቀደም ዳያኑ ስፖይለር JavaScript is executed on client side in the browser በቃቺ ኮንሶል አሁን ያልፋች ኮንሶል ላይ JavaScript ኮድ ነው ራን የሚደረገው ኮንሶል ላይ ማለት ነው። ኮንሶል ማለት እቺኛ ማለት ነው ኮንሶል
እዚች ጋር መራ መታረውት ነገር የጃቫስክሪፕት ኮማንድ ለምሳሌ ዶክመንት ዳት ኮፒ እንዴት ኮፒ ምናምን ሰጥሩ ኮፒውን ያሳያችኋል ነገር አይታችሁታል ኮፒውን አለርት እንደዚህ ሰጥሩ እንደመተት ኮፒያጀት ጃቫስክሪፕት ኦፕሬሽን ነው እዚህ ጋር አንተ አርጉ እና እንደዛ አርጉ ነው መሰለኝ አይ ቲንክ የሚለው ሶ እንደዛ ነው ያረግነው ሶ ይሄ ነገር ጫርሰናል ይታለ so ይሄንን ጃ እንዴት አረጋው ሚለውን ሲቼክ እናርጋው ይሄን እንዴት ነው ያረጋው ሶርስ ኮድን ስናየው so ምንድነው ያረጋው መጀመሪያ ላይ just request failed ብዙ request ነው ያረጋው እንዴ ብዙ ጨማ ኮዶች አሉ እዚህ ጋር እንደምትት ኦኬ መጀመሪያ change false request type html return request failed ነው እንዴ json text input token http token i don't know አልገባኝ እንቻ ከዛ በኋላ እዚህ ጋር መጣና እቺ ቶከኑን እንትን አለ ከዛ በኋላ አብዲት አረጋው እዚህ ጋር ታው እዚህ ላይ ከዛ ማሳየም ሲል እዚህ ጋር ጀመራት ነገር ነች ሶ ዌብ ዲቨሎፐሮች ነውና ባክኤንድ ዲቨሎፐሮች እቺ ነገር ቼክ አርጓት ከዛን እንግዲህ ዊሰታችሁን ከሲኤስአር ትከላከላላችሁ ማለት ነው ኢቨን ኢምፖሲብል አለው ባይዘው ሃይ እንደዚህ ኮይን ኢምፖሲብል ደሞ ለሳይት እንደ ካምፕ እንደምላችሁ ይሰራል ሶ ሲኤስአር ኦኬ ኢምፖሲብል ደሞ ምንድነው የሚያደርገው አይታችሁታል ገና በመጀመሪያው ከረንት ፓስወርድ ይጠይቃችኋል ከረንት ፓስወርድ እንግዲህ ታመውቃለባችሁ እኔ አሁን ከረንት ፓስወርድ ስንት ነበር ኢቢሲ 13 አይ ቲንክ 123 ለኔ ፓስወርድ ፓስወርድ ወይስ አንተ ይረም ሲክናል አንቺን ገምበር ኦኬ አልተቀየረም ገምረም የሚያደርገው ባጭሩ ይውላችሁ መጀመሪያ ኖርማል ይቀበልና ገና እዚህ ጋር ካረንት ፓስወርድ ምትሉ አፓርት አለ ቻታችኋል ካረንት ፓስወርድ እዚህ ጋር ግዴታ አሁን ያለው ሰውየው ፓስወርድ ማወቅ አለባችሁ እሱ ማወቅ ደግሞ እሱን ካወቃችሁት ይሄን ሁሉ ሜትር ሜዳ ይተበቅባችሁ ሶ ካረንት ፓስወርድ ምትሉን ቺን ቴክስት ቦክስ እዚህ ጋር ማስገባታችሁ ትልቅ የሲኤስአርኤፍ ፕሪቨንሽን ዌይ ነው ማለት ነው ስለዚህ ስቲል ዲቨሎፐሮች ብዙ ነገር ከዚህ ተማሩ እናንተም ላይክ እንደዚህ ባክ ኤንድ ላይ አይ ሚን ጠለፋ የምትማሩ ሰዎችም ጀስት ሬቲም ብቻ ሳይሆን ብሉ ቲምም መሆን አለባችሁ ስለዚህ ለመከላከል ሲሳሪፍን እንደዚህ ካረንት ፓስወርድ እንደዚህ አይነት ቴክስት ቦክሶች ቢኖሩ ካረንት ፓስወርድ ዳት ሚንስ አውተንቲኬሽን ከጠየቀ ኢቨን እኮ ኖርማል ፓስወርድ ስትቀይሩ ዊንዶውስ ፓስወርድ ስትቀይሩ ሊኒክስ ፓስወርድ ስትቀይሩ እኮ ይጠይቃችኋል ይሄ ነገር አይታችሁ ታውቃላችሁ ለምሳሌ እዚህ ላይ ፓስወርድ ልቀይር በመወከር ፓስ WDBA የእኔም ፓስወርድ ከሆነ ጀስት ኢንተር ስለምን ይለኛል መሰላችሁ ካረንት ፓስወርድ ይለኛል አይታችሁታል ይሄ እንግዲህ ላይክ አንድ ለመከላከል ነው ሌሎች ሰዎች መተው እንዳይጠንደ ለምሳሌ እኔ ፒሲ ከፍቼ እጂ አንድ ሰው መተው ፓስወርድ እናይቀይረብኝ ግዴታ ካረንት ፓስወርድ ማወቃለሁ ካረንት ፓስወርድን ካላወቀ ጀስት ፌልድ ነው የሚለው ማለት ነው ላይክ አውተንቲኬሽን ፌልድ ነው የሚለው ኖት ቼንጅ ግዴታም ግዴታ ይሄ ነገር ጀስት አንድ መከላከያ ነው ስለዚህ ዲቨሎፐሮች ይሄን ከዚህ ተማሩበት እላለሁ ለዛ እጄላችሁ መጣሁት ቪዲዮን ይመስላል ሲኤስአርኤፍ ላይ ቲንክ እንደወዳችሁ ተስፋ አደርጋለሁ ያልገባችሁ ነገር ምናምን ካለ ኮሜንት ላይ ጻፉልኝ ለመግለጽ ሞክራለሁ ለዚህ ቻናል ዲስኮይ ሰብስክራይብ በሉ ወይም ቪዲዮ ኮዳችሁ ላይክ አድርጉ በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም